ለአንድ ሀገር እድገት በሀገሪቱ ውስጥ የሚገኙ ዜጎች የዓላማ ጽናት ጠንካራ የሥራ ባህልና አመለካከታቸው በላቀ የዕውቀት ውሃልክ የተተለመ መሆን አለበት ቢባል ማጋነን አይሆንም። ይህ ደግሞ እንዲሆን በሁሉም የሙያ ዘርፍ ብቁ የሰው ኃይል ለማፍራት የፊደል ገበታ አስቆጥረው በቀለም የሚያስታጥቁ በስነ ልቦና አርቀው ልብን የሚያጀግኑ የሰው ልጆች የአእምሮ መሐንዲሶች መምህራን ምስጋና ይግባቸው። ሁሉ በእነሱ ይሰራል። በዚህ በሰለጠነ ዘመን ምንም ያህል ቴክኖሎጂው በእጅና በእግር ቢገባም ዛሬም ያለነሱ አንዳች ነገር ሊቻልም ሊተገበርም አይሞከርም። በሀገራችን ብሎም በክልላችን በ2015 በትምህርቱ ዘርፍ የሚተጉ ሀያላን የሚጠበቅባቸውን ውጤት እንዲያስገኙ በመምህራን ሙያ ስልጠናና ተያያዥ ጉዳዮች ዙሪያ ምን ታስቧል ስንል በተለያዩ ዞኖች ዘርፉን የሚመሩ አካላት ጋር ቆይታ አድርገን ነበር። ታደሰ ኩማ ነኝ፣ የወላይታ ዞን ትምህርት መምሪያ ኃላፊ። ውጤት መምጣት አለበት ተብሎ ከተባለ ትምህርት ቀረጻ ብቻ ሳይሆን ሰፊ ስራዎች አሉ። ከነዚህ ስራዎች አንደኛውና ዋነኛው መምህር ላይ መስራት ነው። መምህር ላይ መስራት አንደኛ አቅሙን የማጎልበት በተለያዩ አጭርና ረጃጅም ጊዜ ስልጠናዎች ላይ አቅሙን የማብቃት ስራ መምህሩ ላይ መስራት ግዴታ ነው። ይሄ ውጤት እንዲያመጣ ከተፈለገ ማለት ነው። አንደኛ ስሜ አብደላ ሰይድ ይባላል። የአላባ ዞን ትምህርት መምሪያ ኃላፊ ነኝ። እንግዲህ በመማር ማስተማር ሂደት ውስጥ መምህራን የማይተካ ሚና አላቸው። ትምህርት በባህሪው ቲም ወርክ ነው። የብዙ አካላት ርብርብ የሚጠይቅ ስራ ነው። በቅንጅት የምትሰራው ስራ ነው። በዚህ ውስጥ በተለይ በትምህርት ቤት ውስጥ ዋናዎቹ ተዋናዮች መምህራን ናቸው። ስለዚህ መምህራን በተለይ በ2015 አዲሱ ስርዓተ ትምህርትን ተግባራዊ በማድረግ ረገድ መጀመሪያ ራሳቸው ከስርዓተ ትምህርቱ ጋር መተዋወቅ ይኖርባቸዋል። ለዚህም ያው ፕላን ተደርጎ የተዘጋጀ ጊዜ አለ። በዛ ጊዜ ውስጥ ከካሪኩለሙ ጋር ወይም ከአዲሱ ስርዓተ ትምህርት ጋር እንዲተዋወቁ የማድረግ ሰፊ ዝግጅት አለ በእኛ በኩል። ይሄ በወረዳም በክላስተርም በትምህርት ቤትም ደረጃ አግሬሲቭሊ የሚሰራ ስራ ነው የሚሆነው። ከገጠር እስከ ከተማ በኑሯቸው ምስጉን የትውልድ አሻጋሪ የቀለም አባቶችና እናቶች የሚከፈላቸው ፍራንክ በቂ ነው ባይባልም ከትናንት ዛሬ ይሻላል። ነገር ግን መንግስት አሁንም በተለያዩ አካባቢዎች የሚገኙ የመምህራንን ተግዳሮቶች ለመፍታት መስራት ይገባዋል ያሉን የወላይታ ዞን ትምህርት መምሪያ ኃላፊ አቶ ታደሰ ኩማ ናቸው። የመምህርን መፍት ማክበር የሚገባውን ጥቅማ ጥቅሙን በሙሉ ወቅቱን ጠብቆ ማለት ነው። ወቅት ካለፈ በኋላ አነዛን ዙ አጨቃጭቆ የሚመጣ መፍትን ወር ጥቅምን መምህር እንደ ጥቅም አያዩ በተፈጥሮ ማለት ነው። ስለዚህ ወቅቱን የጠበቀ የመምህሩ ጥቅም መፍት ሊከበር ይገባል። ስለዚህ እነዚህን ካላደረግን ደግሞ ዝም ብሎ ነው ውጤት አናመጣም ማለት ነው። ሶ አጭርና የረጅም ጊዜ ስልጠናዎችንም መስጠትን የሚጠይቁ ነገሮች አሉ። እዛም እዚህ አነሰ በዛ የሚነሱ በእኛ ዞን ተጨባጭን ሁኔታ ደሞዝ በወቅቱ ካለመክፈል ጀምሮ ደረጃ እድገቶችንም ወቅቱን ጠብቆ ካለመክፈል ጀምሮ የተለያዩ የሚነሱ አቤቱታዎች አሉ። እነዚህን አነሰ በዛ እየፈታን የሄድንበት አንግል ቢኖርም ስቲል ጉድለት ያለባቸው ነገሮች አሉ። እነዚህን ማረም ለድርድር የሚቀርብ አይደለም። ውጤት እናመጣለን። ስርዓተ ትምህርት ቀረጽን፣ ብዙ ሀብትና ኢኮኖሚን እሱ ዘርፍ አፈሰስን፣ ውጤት ማየት አለብን ካልን እሱ አካባቢ ላይ ያለውን ነገር ቆጥሮ መፍታትን ይጠይቃል። የትምህርትን ጥራት ማስጠበቂያ መሳሪያ ከሆኑ ጉዳዮች መካከል የመምህራን ደረጃ እድገት፣ ጥቅማ ጥቅሞችና በቂ ስልጠና መስጠት ተጠቃሾች ናቸው። በዚህ መሰረት ሊሰራ እንደሚገባ ሀሳባቸውን ያጋሩን ደግሞ በወላይታ ሶዶ ዩኒቨርሲቲ መምህርና የዩኒቨርሲቲው የትምህርት ጥራት ባለሙያ ዶክተር ደምሴ ዳለሉ ናቸው። መምህራን ለትምህርት ጥራት ቁልፍ ናቸው፣ እጅግ አስፈላጊ ናቸው። የስርዓት ትምህርት መሻሻል ብቻ በራሱ ምንም አያመጣ። የስርዓት ትምህርት መሻሻል ትርጉም የሚኖረው ስርዓት ትምህርቱን የሚተገብሩ ጥራት ያላቸው መምህራን ሲኖሩ። ስለዚህ እዛ ላይ ሁለቱንም በማመጋገብ ስርዓት ትምህርትን ማሻሻል፣ የመምህራንን ጥራት በተሻለ ዓለም አቀፋዊ ስታንዳርድን የጠበቁ ስልጠናዎችን በመስጠት ደረጃውና ጊዜውን የዋጀ የመምህራን ስልጠና በመስጠት ሁለቱም ማመጋገብ ችኖና እዛ ላይ ክልሉ ትምህርት ቢሮ በደንብ አግሬሲቭ መስራት እንዳለበት እመለከታለሁ። አሁን ላይ በክልላችን በሚገኙ አንደኛና መለስተኛ ደረጃ ትምህርት ቤቶች ወደ ሙሉ ትግበራ የተገባው አዲሱን ስርዓተ ትምህርት ጨምሮ የመምህራን የሙያ ብቃት ማሻሻያ ስልጠናዎች የሚሰጡ መሆኑን የነገሩን ደግሞ በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ዲላሞ
ተቆርቋሪ ናቸው። ይህንን ስርዓተ ትምህርት ለማስተማር የሚያስችል ስልጠና ለመምህራን ከመስከረም 20 እስከ 24 ባለው ጊዜ ውስጥ በሁሉም ክላስተሮችና ወረዳዎች አካባቢ ላይ እንዲያመችነቱ ከየአካባቢው ተጨባጭ ሁኔታ ስልጠና ለመስጠት የተሟላ ዝግጅት ተደርጓል። ኦልሞስት በአዲሱ ምክንያቱም አሁን ያልተጀመረበት መምህራን ከክረምት ትምህርት ወደ የትምህርት ቤቶቻቸው የሚመለሱት ማለት ነው። ምክንያቱም በየዩኒቨርሲቲ ላይ ዲግሪ ፕሮግራም ማስተር ፕሮግራም የሚማሩ መምህራን አሉ ከዩኒቨርሲቲዎች ማለት ነው። ሶ ምንድን ያደርግ ነው መስቀል በዓልና የዚህ ዩኒቨርሲቲ ትምህርት ጉዳዮች አመቺ ስላልሆነ ወደ መስከረም 20 አካባቢ ላይ አመት በዓሉ መስቀሉም ካለቀ በኋላ ስልጠናውን ከመስከረም 20 እስከ 24 ባለው ጊዜ ውስጥ ለሁሉም ከ84 ሺህ በላይ መምህራን ስልጠና ይወስዳል። በዚህ በአዲሱ ፍኖተ ካርታ ስርዓተ ትምህርቱ ላይ ማለት ነው። መምህራን በዚህ እናሰለጥናለን በዚህ እንድበታለን የሚል ነገር ነው ያለው።